da ba lon se te hayo anke la balo gada vivo gada vivo gada vivo re vino ahige kayo anke da yo yo gada vivo gada vivo gada vivo gada o da ya mungabiano mi bale mungabiano atakale መጠሪያው ነው? አዎ። በቃ እዚህ ጋር ነው። እሺ። Thank you. ይዛ ወረ? አረ ተይ። እሺ። አብሽር። እሺ። ዛሬ ቅዳሜ ገበያችን በዲላ ከተማ ላይ እንግዲህ በተለምዶ ግንብ ገበያ ነው የሚባለው የሚል ነገር ሰምቻለሁ። ምናልባት ግን መጣሪያውን ደግሞ በደንብ ገብተን እናጣራለን። ብቻ ከመሃል አዲስ አበባ ከሚገኘው ከመርካቶ ቀጥሎ በጣም እንግዲህ ግዙፍና ከፍተኛ የንግድ እንቅስቃሴ የሚደረግበት ገበያ እንደሆነ ሰምቻለሁ። እንዲሁም ሲታይ ያለው እንቅስቃሴ ያንን ነው የሚመስለው። ገብተን እንቃኛለን። ዛሬ ቅዳሜ ገበያችን ከሰኞ እስከ ሰኞ የማይቋረጥ ገበያ ያለበት ስፍራ ላይ ነው ያለነው። ምን ምን እና ያለን ዮዳዮ ወደ ገበያ በዚህ በግንብ ገበያ እየተባለ በሚጠራው አካባቢ ወይም ደግሞ በአጠቃላይ በዲላ አካባቢው መገለጫዋ የሆነው እንግዲህ የቡና ምርት እንደሆነ ይታወቃል። በተለይ ትልቁ የሀገሪቱን ኢኮኖሚ የሚያንቀሳቅሰው የቡና ምርት በዚህ አካባቢ በተለይ የይርጋ ጨፌ ቡና በመባል ይታወቃል። በዚህ ገበያ ውስጥም በዋናነት በተለይ ቡና ዋጋው ምን ያክል እንደሆነ ነው እየቃኘን ያለ ነው። እዚህ አካባቢ እንግዲህ በርከት ያለ ሰራዊት ነው የሚታየው። እንዴት ናችሁ? ሰላም ናችሁ? እንዴት ነህ? መልካችሁ ደስ ይላል። ቡና አለ? ቡና ፈልጋ ነው? ቡና አለ? እንደ አይነቱ እዚህ አካባቢ ላይ ቡና አሁን ከተለያየ አካባቢ ይገባል። ቡና የይርጋ ጨፌ ቡና እዚህ አካባቢ እንደሚመጣ ነው የሚታወቀው። እንደ ጥራቱ ነው የሚሸጠው። ሶስት አይነት ቡናዎች አሉ። አንዳንድ ቡና የሚገባ እንደ ቡናው ጥራት በዋጋ ልዩነት እንሸጣለን እዚህ አካባቢ ላይ። ሶስት አይነት ሲባል ምን ምንድን ነው መለያቸው? መለያቸው ያው ቡና አንዳንድ ቡና አሁን የታጥቦ የተቀሸረ ምናምን ምናምን የሚባለው ነው ወይስ ዝርያው በራሱ? አይ የገበሬ ቡና፣ የወፍጮ ቡና፣ የታጠበ ቡና ይባላል እዚህ አካባቢ ላይ። ያ ቡና በተለያየ ዋጋ ነው የሚሸጠው። እኛ ያንን ደግሞ ያው እንደ ችርቻሮ ነው እዚህ አካባቢ የሚታወቀው። ችርቻሮ ነው የሚሸጠው። ኪሎ አሁን ጥራት ያለው ቡና የሚባለው እዚህ አካባቢ 240 እስከ 250 ብር ባለው ነው የተሸጠ ያለው። መለስተኛ ቡና 220 ብር ነው። ከዛ ደግሞ ዝቅተኛ 200 ብር ነው የሚሸጠው። ዝቅተኛ ቡና የሚባለው ያቸው 200 እሱ 200 ይሄ 220 ይሄ 200። እንግዲህ ምናልባት ባለሙያ የሆናችሁ አይነቶቹን መለየት ትችላላችሁ። ይሄ 200 ይሄ 200 ይሄ 220 እና ይሄ 220 200 እና 220 250 ብር ነው። ይሄ ደግሞ 250 እውነትም ልክ እንደ ዋጋው ግን ቡናዎቹ ጋር ጥራቱ የተለያየ። እኔ እንዲሁ ባለሙያ ባልሆንም በተወሰነ መልኩ የሚታዩ ልዩነቶችን እያየሁ እዚህ አካባቢ እንደ ቸርቻሮ ይመጣል። እንደ ቸርቻሮ ዋጋ ነው የሚሸጠው። ከዛ በተረፈ ያው እዚህ አካባቢ ያ ማለት በችርቻሩ እንደውም እንደዚህ ከቀነሰ ጅምላ ሲሆን የበለጠ ዋጋ ይቀንሳል። አዎ ይቀንሳል። አሁን እና ይመጣል በየጊዜ የተለያየ አይነት ቡና ነው ይመጣው እንደ ጥራቱ። እዚህ ጋር ያሉት ተመሳሳይ ናቸው? ተመሳሳይ ነው። አሁን ሶስት አይነት ቡና ነው እዚህ ጋር ያለው። ሶስት አይነት ቡና ነው። እነኛ አሁን ወፍጮ ቡና ምናምን እኛ አካባቢ በብዛት አይመጣም፣ ግን የገበሬ ቡና ነው ያመጡ ለኛ የሚሸጡልን። ከዛ በተረፈ ግን እንዴት ነው ማለት ትርጉሙ አልገባኝም። ሰውቻው የወፍጮ ቡና ማለት ባለሀብት እጅ ላይ ብቻ ነው የሚገኘው። ጥራት አለው ነው በማሽን ተፈልፍሎ ምናምን የሚመጣው ማለት ነው። የሚመጣው ነው ቀጥታ ወረዛ ነው የሚልኩት። ገበሬዎች ደግሞ ያው ወቅቶ የሚያመጡት ቡና ነው። ገበሬው ደግሞ በባህላዊ መንገድ ፈልፍሎ ነው የሚያመጣው። እና እንደዛ አይነት ቡናዎች ናቸው አሉት። አሁን ከዛ በፊት የቀባዶ ቡና ይመጣ ነበረ። በጣም የወረደ ቡና ነው እሱ ቡና። ከዛው አያልፍም ወደዚህ ነው፣ ወደዚህ የይርጋ ጨፌ ቡና ነው የሚታወቀው። እና ከኛ በተረፈ ደግሞ ግንብ ውስጥ በብዛት የሚሸጥበት አለ።
እኛ አሁን እዚህ ከገም ቦታ ያለ አምስተኛ መንገድ ወጣ ያለ ቦታ ነው። የተለያየ አይነት ቡና የሚገባው ወደዛ አካባቢ ነው ለማለት ነው። አንተ እንደ ነጋዴ ተረከበ መሸጥ ብቻ ነው? መሸጥ ነው። እኛ እዚህ አካባቢ ቡና አምራች ወይም ገበሬ ነው። ገበሬ በሞተር ጭኖ ይመጣል። ከዛ እዚህ አካባቢ ላይ በችርቻሮ እንሸጣለን። ከዛ በተረፈ አሁን በብዛት ነው ወደዛ መካባቢ የሚገባው። ግን ያው እኛ ቸርቻሪዎች ነን እዚህ አካባቢ። እንደው ግን በአጠቃላይ እዚህ አካባቢ ወይም ዲላን ስንቀኝ አካባቢው በራሱ በተለይ ጌዲዮ በቡና ምርት ተታወቃለች እና እሱን አስቀደምን እንጂ የዲላ ገበያው በራሱ ደግሞ አጠቃላይ የገበያው ባህሪ ልክ እንደ አዲስ አበባ መርካቶ አይነት የደመቀ የሰፋ ዘመናዊ ገበያ ጭምር ነው። ገበያው በጣም አሪፍ ነው። አሁን እዚህ የገበያ ቀን አለው? የገበያ ቀን የለውም። ከሳምንት እስከ ሳምንት ሁሌም ተመሳሳይ ነው። አሁን ይሄ ቅዳሜ ነው ይሄ ምናምን ቀን ነው ምናምን የሚባል ነገር የለም። ሁሌም ከሳምንት እስከ ሳምንት ገበያው ግንብ ገበያ ይባላል። አሁን ብገባ የተለያየ አይነት ጥራጥሬ፣ የተለያየ አይነት የፈለከውን ነገር መግዛት የምችልበት ነው። በአጠቃላይ ግን አንተ ጋር ያው ከቡና በተጨማሪ ሌሎች እህሎችም አሉ? አሉ፣ ጥራጥሬ። ስለዚህ አምስተኛ ነው ያልከው? ይሄ አምስተኛ ከአምስተኛ ወጣ ብሎ ነው መስጊዱ፣ ብላል መስጊድ ፊት ለፊት ነው የሚባለው ሰፈሩ። ስለዚህ እንግዲህ ቡናን በጥራት እንደዚሁም ደግሞ በቅናሽ ዋጋ ደግሞ በሰማችሁት መልኩ ማለት ነው ከ200 ብር ጀምሮ ለማግኘት እንግዲህ በተሰጠው ጥቆማ መሰረት እንዲሁ ፊቱን አይታችሁት እዚህ አካባቢ የሆነ ዝምተኛ ምናምን ነጋዴ ካያችሁ እሱ ጋር መጣችሁ መገበያየት ትችላላችሁ። አሁንም ቅዳሜ ገበያችን ይቀጥላል። ሌላ ደግሞ ነጋዴ እንፈልጋለን። እስቲ ምን ደግሞ የተለየ ነገር ይዘዋል የሚለውን ደግሞ ወደ ሌላ አካባቢ። መልካም የገበያ ቀን። በዲላ ከተማ ውስጥ በግንብ ገበያ ላይ ያለኝን የእንቅስቃሴ ቀጥያለሁ። ብዙ ጊዜ ግን እንደው እግረ መንገዴን ገበያው ላይ ዞር ዞር ባልኩኝ ሰዓት ብዙ ጊዜ ሲባል ያልሰማ ነው ወይም ያለመድ ነው አይነት ደስ የሚል የምስራች አይነት ነገር በየአካባቢው ላይ ቲማቲም የመደቡ እናቶች ተመስገንን በል ቲማቲም ቀንሷል እያሉኝ ነበር። ያው ዛሬ በዋናነት ትኩረታችን እንግዲህ የዚህ የጌዲዮ አካባቢ በተለይ በይርጋ ጨፌ ቡና የምትታወቅ አካባቢ እንደመሆኗ እንግዲህ የገበያውን እየቃኘን ያለ ነው የቡና ቢሆንም እንደ ሁሌ እንደዚህ ቸር ያሰማን የሆነ ነገር ተወደደ ሳይሆን ቀነሰም ሲባል እንስማና ቲማቲም ቀንሷል። ለማንኛውም ዲላ መታችሁ መግዛት ትችላላችሁ። ጤና ይስጥልን። እንዴት አለ? ሰላም ነው ወይ? አለን ይመስገን። እዚህ ደግሞ ፏፏ ያሉ ቡናዎች እያየሁ ፈካ ፈካ ያለ ማለት ከሌላ ጊዜ ከዚህ ቀደም ከነበረው ቀንሷል። ቀንሷል ነው በጥሩ ሁኔታ ተመስገን። ለምን ያው ጥሩ ነው። በቃ በደንብ ምርት ተሰብስቧል ማለት ነው። አዎ አዲስ ነው። አዲስ ምርት ሆኖ ጥሩ ቡና ላይ እንግዲህ ባለፈው እዚህ አካባቢ ላይ የደራሮ በዓል ሲከበር አንድ የሰማነው ነገር ምንድን ነው እንግዲህ አባገዳዎች ይመርቃሉ። በተለይ ገበሬው አሜን ብሎ ተቀብሎ በዛው ደግሞ ስጦታ ሰጥቶ በአመቱ ተትረፍርፎለት እንዲመጣ ይጸልያል፣ ይመረቃል። እንግዲህ ምናልባት ያለፈው አመት ምርቃት ነው ይሆናል የዘንድሮ እንዲህ እንዲትረፈረፍና እንዲቀንስ ያደረገው ማለት ነው። ትክክል። ለዛ ማለት እንችላለን። ትክክል ነው። በጣም ደስ ይላል። ግን አልተዋወቅንም። ሳዲቅ እባላለሁ። ሳዲቅ፣ እስቲ አይነቶቹን በተወሰነ መልኩ አሳየን። ያው እዚህ በዞርኩባቸው ሱቆች በሙሉ ብዙ አይነት ቡና ነው ተደርድሮ ያየሁትና አሁን ይሄ መለያዎቹ ምንድነው? የምታየው ሁሉ የይርጋ ጨፌ ቡና ነው። ይርጋ ጨፌ ቡና ያው ታዋቂ ናት። ምርጥ ምርጥ ቡና ነው የምታመርተው። ጥሩ ቡና ነው ይሄ። ለችርቻሮ የተዘጋጁ ቡናዎች ናቸው እና ጥሩ ነው። በቃ ልዩነቶቹ ምንድናቸው? ልዩነቱ የተለያየ ገበሬ ቡና ቢሆንም ብቻ ያው የገበሬ ቡና ሆኖ የታጠበም ይባላል። የታጠበ አለ። እሺ፣ ኖርማል የገበሬ ቡና ደግሞ አለ። ኖርማል አለ። የገበሬ ቡና ማለት እንግዲህ ተመልካቾች ትንሽ ሲያደናግረኝ ነበረ እኔ ራሴ። ነጋዴዎቹ በተደጋጋሚ ይህን ነገር ሲያነሱት የማሽንና የገበሬ የሚባለው ልዩነቱ ምንድን ነው? ትልልቅ አምራቾች በማሽን ፈልፍለው የሚያመጡትና ገበሬ ደግሞ በባህላዊ መንገድ። አዎ፣ አሁን እነዚህ ያው
እንዲ አፍልቶ ለሚጠቀም ሰው በቅርበት ያለ የገበሬ ቡና ነው። ሌላው ግን ስፔሻል የሚባል ቡና ሊሆን ይችላል። እኛ ጋር አይመጣም። ጥሩ ስፖርት የሚደረጉ ምናምን ስፖርት የሚደረጉ እኛ ጋር አይመጣም። ይሄ ለአካባቢው ማህበረሰብ ለኛ ለራሳችን የምንጠቀመው ቡና ነው። በቃ በጣም አሪፍ። እስቲ በተወሰነ መልኩ እንደየመልካቸው ያለውን ደግሞ የዋጋ ልዩነት እናያቸው። ቼ ትንሽ ፈካይና መሰለኝ። እቺ ቡናው 200 ብር ናት። 200 እሺ፣ ኪሎ ማለት ነው። ኪሎ 200 ያው እንዳልከኝ ችርቻሩ ነው እናንተ ጋር ችርቻሩ። ስለዚህ ጅምላ የሚሸጡት ጋር ምናልባት ሊቀንስ ይችላል ማለት ነው። ሊቀንስ ይችላል። በጣም አሪፍ። እኛ አሩብ ኪሎ ምናና ግማሽ 1 ኪሎ ለሚገዛ ሰው እንቸርችረዋለን። ይሄኛውስ? ይሄ 200 ይሄ ብቻ ነው። 210 ናት። ተመሳሳይ ነው ብቻ። ብዙም ልዩነት የለውም። 210 200 ብር እዛ 220 220 እስቲ እንደው አይነቷን ነው። ይሄውና ነው ለምሳሌ 220 እስቲ ተመልካቾችም እንግዲህ ልዩነቱን እንዲያዩት። ይሄ 200 ነው፣ ይሄ 10 ነው፣ ይሄ ደግሞ 20 ነው። ማለት እንግዲህ ጣሙ ላይ ነው ልዩነቶቹ የሚታወቁት እንጂ በጣም በቃ አይታማም። ጨፌ ቡና ይሄ ምንም የሚታማ ነገር የለም። ኖርማል የጨፌ ቡና ጣፋጭ ነው። አሁን ይሄ አዲስ ቡና ሆኖ የሚጣፍጥ ቡና ነው። በቀን ስንት ሲኒ ትጠጣለህ አንተ? ማለት አንተ ጠዋት ቢያንስ በቃ በቀን ከጠዋት እስከ ማታ ምን ያህል ሲኒ ትጠጣለህ? 2 ሲኒ ትጠጣለህ? ከዛ በላይ ከዛ በላይ መፈንዳት የለብሽ። አይ ቡናው ይሁን ሽጬ ባተርፎ ይሻላል እያልክ አዎ። ኒኮቲን ለምን መሰለህ? ጥሩ ቡና ስለሆነ አንዱ ብትጠጣ ተረካ አንዱ ተረክት ላይ ያረጋል፣ ነቃ ያረጋል ማለት ነው። እንዲህ እያሉ እያጓጉኝ ነው ሁሉ። መጨረሻ ላይ እንደውም አይቀርም አንድ ምርጥ ቡና ያለበት እንግዲህ ትጋበዛላችሁ። ችግር በጣም ነው የምናመሰግነው። ግን እስቲ እንዳጠቃላይ እንደው እናንተ ጋር የቡናውን ብቻ ለማንሳት መጣን እንጂ አጠቃላይ ይሄ የዲላ ላይ ያለው ገበያ እኔ የእውነት ለመናገር የመሀል አዲስ አበባ መርካቶ ላይ ገባው ያክል ነው የተሰማኝ። ምክንያቱም በጣም ዘመናዊ ገበያ ነው፣ ሁሉ ነገር ያለበት ገበያ ነው። የገበያ ማዕከል ያው ገዢ ከየት አካባቢ ነው የሚመጣው ወደ እናንተ? ከዚህ ከውስጥ አለ፣ የከተማ ማህበረሰብ አለ። ከውስጥ ውስጥ ደግሞ የሚመጡ ሰዎች አሉ፣ ከሌሎች ከአጉራባች ከተሞች ላይ። አዎ፣ ውስጥ ለውስጥ ላይ እንደዚህ የመጡ ይዘው ሄደው የሚቸረችሩ ብዙ ሰዎች አሉ። ያው በዚህ አጋጣሚ ዲላን ማያውቃት የለም፣ ዲላን መጥቶ አፍሮ የሚወጣ የለም። እውነት ተዝናንቶ የሚፈልገውን አግኝቶ በሁሉም ዘርፍ ሁሉም ነገር አለ። ለምሳሌ እዚህ ጋር ቡና ጠይቀ፣ እዚህ ጋር ምስር ታገኛለህ፣ የምትፈልገውን ነገር ታገኛለህ። በቃ ሁላቀፍ ተረፈረፈበት ነው። አዎ ሁላቀፍ ተመስገን ነው። ተመስገን ዲላን የለም ብለው ነገር የለም። የምጠይቀው ነገር ሁሉ እስካሁን አዎ የለም የተባልኩት ነገር ምንድነው? የለም ራሱ የለም የሚለው ካልሆነ በቀር ጥሩ ነው። በጣም እናመሰግናለን። መልካም ጊዜ ይሁንልን። ይልመድባችሁ። እሺ እሺ አባት። ኪሎ ማያብር ዋ! ከየት ነው የሚመጣው ግን? ከሐዋሳ። አሪፍ ነው። አይ ይሄ ነው በቃ የሚነሱ። ድንችስ? ድንች 35። ተመስገን በሉ በቃ። ዛሬ በዚህ በዲላ ከተማ የግንብ ገበያ ላይ ነው እንግዲህ እንቅስቃሴ እያደረግኩ ያለሁት። በተለይ አካባቢው የሚታወቅበትን ዋነኛውን የቡና ገበያ ነው እያዩ ያለሁት። ነገር ግን አንዳንዴ እንደዚህ አይነት ቸር የሆኑ ወይም ደግሞ መልካም የሆኑ የምስራቾችን ስንሰማም ደግሞ ተመስገን ማለት ያስፈልጋል። እዚህ አካባቢ ላይ በግራም በቀኝም እንግዲህ በዚህ በአትክልት ተራው ሳልፍ ቲማቲም ቅናሽ ላይ ነው ያለው፣ በጣም ቀንሷል። ስለዚህ ተመስገንን በል እያሉ ነው እናቶች። ስለዚህ ተመስገንን በል። ሌላውም ደግሞ ተወደደ ከማለት ሁልጊዜ ሲቀንስም ተመስገን ማለትን እንልመድ። ሌሎቹም የተወደዱብን ነገሮች ይቀንሱልን። ብቻ ገበያችንን እንቀጥላለን። አሁንም
እንዴት አለ? ሰላም ነው? አማንሽ? አለን ይመስገን። አለ አባ። ምንድነው ያረክ ያለው? ይሄ ቡና እንግዲህ ሰባራ ነው። ሰባራ? አዎ። ምን ማለት ነው? ይሄ አሁን ንጹህ ቡና ላይ ተበጥሮ የሚወጣ ማለት ነው። አሃ። ሲዘጋጅ ይሄ ሲፈራ ሲዘጋጅ ተበጥሮ የሚወጣ ተበጥሮ በእጅም ተለቅሞ የሚወጣ ነው። እሱም አገልግሎት ላይ ይውላል ማለት ነው? አዎ። ሁሉም በቃ በአቅሙ ባለው በደረጃ እንዲጠጣ። አዎ። ሁሉም አሁን ዋጋቸው ኦርደር ዝቅ ይላል። ከቅሽሩ በታች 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 እያለ እስከ አሸራ ይሄዳል። አሃ። ቅድም መንገድ ላይ ስመጣ አንድ ሰው ጥቁር ቡና እያለ ሲያዝ ሰምቻለሁ ለመግዛት። አዎ። ጥቁር ቡናም በቃ በየደረጃ ነው። ስሙ ነው ጥቁር ቡና? አዎ። ይሄኛው ስብር ባሪ ይባላል። እንግጥቃጭ ነው። ይሄኛው ደግሞ ኦኬ፣ ድፍን ድፍን እንትን አለው ሙሉ ነው። ዋጋችን ላይ ምንድነው? ገንፈል ነው ባስ ከነጀፈሉ። ይሄኛው ደግሞ በጣጭ ስብር ባሪ ነው። ኦኬ። ይሄኛው ደግሞ ከሱ ሻል የሚል ነው ትንሽ። ይሄኛውም ደግሞ ከዚህኛው ትንሽ ሻል። የብጣሪውም ደረጃ አለው ማለት ነው። ደረጃ አለው ሁሉ ኦርደር አለ። ያ ሁሉም ባለው በኪሱ በአቅሙ እንዲጠጣ እስከ አሸራ ድረስ ማለት ነው። አሸራ እንደውም ነበር ደቀቅ ያለ። አሸራ ደግሞ የሚባለው ሙሉ መዳበሪያ ላይ 300 ብር የሚሸጥ በሙሉ ማዳበሪያ? አዎ፣ ሙሉ ደቃቅ። ያ ማለት እንዲህ ሽርፍርፍ ያለ ማለት ነው? ሽርፍርፍ ያለ ሳይሆን በቃ ቆዳው የለም፣ የዚህ ቆዳው። አዎ። ይሄኛው ግቺ ጥቁሩ አፓርት ተሰለጥና በቃ ሁሉም በደረጃው ባለው እንዲጠጣ። በአጠቃላይ ግን እንግዲህ እነዚህ እንግዲህ አዲስ ሆኖብኝ ያየው እንጂ በዋናነት ንጹህ ቡናም አለ። አዎ፣ ንጹህ ቡና አለ ለማቀላቀል። ያው እኔ አብዛኛው የምሰራው ይሄኛው ነው። ይሄኛው ነው አንተ ሰበስባለህ ማለት ነው? አዎ። ኦኬ። ቅሽሉ ላይ በቃ ዝም ብለህ አይነት ለመቀላቀል ነው እንጂ ሁሉም በቃ በአቅሙ እንዲጠጣ። ጥቁር አለ፣ ስብር ባሪ አለ። እስቲ ደረጃ በደረጃ እንደ ዋጋቸውን እናንሳ። ለምሳሌ ከንጹህን ጀምር። ንጹህ ሷን 220 ብር ይባላል። 220 ብር? አዎ። 220 210። እሺ። አሁን ያኛው አለ፣ ይሄ ይቀንሳል። ከሱ ዝቅ የሚል ነው 160 ብር ይባላል። 160 ብር? አዎ። እሺ። እኛው አለች 120 ብር። ይሄ 120? አዎ። እችኛዋ ከሱ ትሻላለች 130 ብር። 130? አዎ። ይሄኛው 90 ብር። እሺ። እችኛዋ 100 ብር። 100 ብር? አዎ። እንደዛ ያያለ ነው። ይሄኛው ዘይዳ እሱ 210፣ ያኛው 220። 210 220 2 ያኛው 160 160 እቺ 120 ብር። አዎ። እቺ 130 እቺ 90 ብር እቺ 100 ብር እያለ በቃ ዝቅ ይላል። ከነዚህም በታች አለ 70-80 የሚሸጣለ፣ አሸራ 20 ብር የሚሸጣለ። ቡና ጣል አልፎ አልፎ ቡና ያለው አሸራ ማለት ነው እንጂ ትልቁ አሸራ ባዶ ደግሞ መዳበሪያ 300 ብር 400 ብር ይሸጣል። እና በየደረጃው በጣም ደስ ይላል። አንተ ሁሉንም ቀምሰው ታውቃለህ? ግን ምናልባት ይሄኛውን አልለመድነውም እና ለጣርሙ ገበያ ውስጥ አብዛኛው ላይ ዝቅ ላሉ ማህበረሰብ ይፈላል። እዚህ እኛም እንጠጣለን ሲደብር። ያንም ሁሉንም ብቻ ቴስቱ አሪፍ ነው። አሪፍ ነው። አዎ። አካባቢው በቡና በጣም አረ በቡና አንደኛ ነው። ይርጋ ጨፌ ተብሎ አፈሩ እኮ ነው። ያ ቡና ሲባል ሁሉም ቦታ ብትተክለው ሊበቅል ይችላል። ግን አሁን ከደቡብ ዞን ላይ አፈሩ የሚሰጠው የራሱ እንትን አለ። ያ አፈር በጣም ቡናን ጣፋጭ ያደርገዋል። ልክ ለእንስሳት የተመገቡት እንደዚህ ሳር ነው፣ ገለባ ነው እንደሚያወፍራቸው። ቡናም ከዚህ ከጌዶ አፈር የሚያገኘው ሰላለ አንደኛ ነው። በቃ አፈሩ ልዩ ነው። በጣም ደስ ይላል። እንግዲህ ከዚህ ቀደም ከነበረው ግን እንዴት ነው ዘንድሮ ምርት ላይ በጣም ዋጋ ቅናሽ አለ? እንዴት ነው ዋጋ ቅናሽ አለ አለው ዘንድሮ? ሁሉም የተሸጠው ቅናሽ ነው። 30 ቤት ነው አብዛኛው ያለቀ። አሁንም በዛ ከ ጀፈሊያው ይጭ ሲጨምርባቸው ዋጋ እየጨመረ ይሄዳል እንጂ ዘንድሮ ይሻለ በጣም ምርት። አምና 300 ከዛም በላይ ነው ነበር። አሁን ግን ዘንድሮ በጣም ተሻሽሎ ዋጋም ቀንሷል። በጣም ደስ ይላል። እንግዲህ አሁንም ይሄንን ቸር ወሬ እንደሰማን እንግዲህ በሁሉም ነገሮቻችን ላይ ተወደደ ከሚል መንፈስ ወጥተን ልክ እንዲህ ደግሞ ቀንሷል፣ ዋጋው ተሻሽሏል የሚያስብሉ ቸሮሬዎችን ያሰማል። አረ ቸሮሬ አንደኛ ብዙ ነገር ቲማቲም እንኳን ከመቶ ብር 25 30 ብር የተሸጣል። አዎ እያሉ ነበር እናቶች። አረ ሁሉም እያመሰገኑ ደስ ይላል። በስማ ሁሉም አሁን ኮርቶ ነው፣ በቃ በልቶ ደስተኛው ነው። ባይባላ እንኳ ዋጋ መቀነሱ አስደስቶ ምርቃት ሰርቷል ማለት። አረ ሰርቷል፣ ጸሎቱ ሰርቷል ማለት። የዘንድሮ ደራሮ ነው ምርጥ ጸሎቱ። በጣም ደስ ይላል። እንግዲህ በተዘዋዋሪ እኔም ዘንድሮ መጥቼ መጀመሪያውን ደራሮ ከእጃቸው ተቀብዬ ተመርቅ ያለው። አቤት ቀጣይ አንተም የለመለም ለምለም ነው የሚሆነው። ያንተ ለእኔም ለምለም ነው። አረ አዎ ጸጋውን ተካፍልሻል። በእርሶ መጀል አየህ አማን። እንግዲህ ዛሬ ቅዳሜ ገበያችን ይህንን ይመስላል። እንደዚህ ግን በቡና አይነት ያውም ደግሞ ቀንሷል እየተባልኩኝ አይኔን አቁለጭልጫውት
ዲላና ለፋታተም ከተማዋ ላይ አንድ ጥሩ ቡና የሚፈላበት ቦታ ፈልጌ አንድ ሲኒው ተረክ ያረጋለ ብለውኛል ተረክበዬ ነው መንገናኘው ፌሽታችን ይቀጥላል መልካም ቅዳሜ እሺ መልካም ገበያ ዛሬ እንግዲህ በቅዳሜ ገበያችን በዚህ በዲላ ከተማ የግንብ ገበያ ተብሎ የሚጠራውን ስፍራ ስዞር ቆየው የቡና ዋጋዎችን አየን ገበያው ምን ይመስላል የሚለውን እንደዚሁ ተመለከትን ነገር ግን ሁሉም ያስቀናኝ ስለነበረ በደንብ ትክክለኛውን ቡና በደንብ መቅመስ አለብኝ ብዬ በዛው ስሜት ጥሬውን ወይም ዋናውን ፍሬ ማዕዘውን በደንብ ካጣጣምኩ በኋላ አሁን ደግሞ ኦርጋኒክ የሆነውን ቡና ነው እንግዲህ እያየሁ ያለሁት ቅዳሜ ገበያችን ይህንን ይመስላል የምርም ደግሞ የእርጋ ጨፌ ቡና ምርጥ ነው ተረክ ነቃ ያረጋል ይመቻችሁ ፌሽታችን ይቀጥላል